ሰለሞን ከበደ ከማዕከላዊ እስከ ቅሊንጦ በሚል ካሳተመው መጽሐፍ ላይ ማስታወሻው ነው እውነተኛ ታሪክ ነው ሌባ የመሆን ህልም የሚለው ልጋብዛችው በጌታቸው ተስፋዬ ጎጂ ወደ አማርኛ ከተመለሰው ታቦተ ጽዮንን ፍለጋ ከተሰኘው መጽሐፍ ላይ እንሆ ሰለሞን ከበደ ከማዕከላዊ እስከ ቅሊንጦ በሚል ካሳተመው መጽሐፍ ላይ ማስታወሻው ነው እውነተኛ ታሪክ ነው ሌባ የመሆን ህልም የሚለው ልጋብዛችው አጫጭር ሰዎች መሃል ሲገባ ረዥም ሊያስብል የሚያስችል ቁመና ቀዳዳዎቹ የሰፉ ደፍጣጣ ፍንጫና ትናንሽ አይኖች አሉት የቀይ ዳማ የሆነው ፊቱን የወረሩት ቡግሮች ጫፋቸው ነጫጭ ሆኖ ሲያዩቸው ያሳቅቃሉ ክፍሉ ውስጥ ካሉ መልከጥፎች በዋናነት የሚጠቀስ ነው አምላክ ሳይደግስ አይጣላምና መልከ ጥፉነቱን የሚያካክስ እርቱ አንድ በትና ትሕትና ሰቶታል እኛ ክፍል ተመድቦ የመጣው በ2006 መጀመሪያ ላይ ነበር አማኑኤል ይባላል የ27 ዓመት ወጣት ነው የተከሰሰው በሌብነት ሲሆን ፍርድ ቤት ሲቀርብ የተከራከረውም መስረቁን አምኖ ነው አብዛኛው የሰው ልጅ በጽኑ የተመኘውን ነገር ማግኘት እንደሚችል ራሱን ማሳይ አድርጎ ያቀርባል ለቤተሰቦቹ ሦስተኛ ልጅ ነው የልጅነት ዕልሙ እንደ ሌሎች ልጆች ዶክተር መሐንዲስ መምህር ወይም ሀብታም ነጋዴ መሆን አልነበረም በአንድ ወቅት ቤት ውስጥ ጥራት እየበሉ አባት ልጆቹን ምን መሆን እንደሚፈልጉ ይጠይቃቸዋል መጀመሪያ የተጠየቀው የአማኑኤል ታናሽ ነበር እኔ ሳድግ ዶክተር መሆን እፈልጋለሁ ሲል መለሰ ሌላኛው ወንድሙ ደግሞ ፓይለት አለ አባት በልጆቹ ምርጫ ተደስቶ ወደ ሦስተኛው ልጁ ዞረና አማኑ አንተስ ምን መሆን ትፈልጋለህ ሲል ጠየቀው አማኑኤል ምርጫውን ጠንቅቆ ያውቃልና አላንገራገረም ሌባ ሲል መለሰ አባት ጆሮውን አላመነም ምን ብዙ ገንዘብ የሚሰርቅ ሌባ መሆን እፈልጋለሁ አብራርቶ መለሰለት ይህንን የሰማው አባት ራሱን መቆጣጠር አቅቶት የልጁ አፍንጫ ላይ ጠንካራ ቡጥ ያሳረፈ አባት የልጁን አፍንጫ ሰብሮ በርካታ ደም ሲያፈስ ሌባ የመሆን ህልሙንም መሰረት ጣለለት ስለ ሌብነት ሲነሣ እንደ ማንም ሰው ተቸግሬ ምናምን የገባሁበት ሥራ እንዳይመስላችሁ እሺ ደሜን አፍስሽ ያገኘው ሥራ ነው ይላል አማንኤል አባት ልጁን ከመምከርና አቅጣጫ ከማሳየት ይልቅ አፍንጫውን ሰብሮ ከቤት ማስወጣት በመምረጡ የልጁ መጨረሻ ሌብነት ሆኗል አማኑኤል ሌብነት የጀመረው በአስራ አንድ ዓመቱ ነው ባለፉት አስራ አንድ ዓመታት ከጥቃቅን ዕቃዎች ጀምሮ እስከ ግማሽ ሚሊየን ብር ሳይታክት በታታሪነት ሰርቋል ዘርፏል እስካሁን ሀያ ጊዜ በፖሊስ ተይዤ ክስ ቀርቦብኛል ከእነዚህ ውስጥ አስሩን በዋስ ከተፈታው በኋላ የፍርድ ቤት ደጅ አልረገጥኩም ይላል በኩራት አራቱን ዋስ ተከልክሎ እስር ቤት በመቆየት ተከራክሮ ነጻ ወጥቷል በስድስቱ ጥፋተኛ ተብሎ ተፈርዶበት ታስሯል ጥፋተኛ በተባለባቸው ስድስት ክሶች በተለያየ ጊዜ ከሁለት ዓመት እስከ አስራ አምስት ዓመት እስራት ተፈርዶበታል እስር ቤት የቆየው ግን ለስድስት ዓመታት ብቻ ነው የተቀረውም በመክሮና በምህረት ተለቆ ወጥቷል በምህረት ተለቆም ግን መስረቁን አላቆመም አመልቶሎ አይለቅም ወደፊትም ቢሆን የማቆም ሐሳብ የለውም በሕይወቱ ከፍተኛ ገንዘብ የሰረቀው በህዳር 2 ነበር በወቅቱ ከጓደኛው ምንተስኖት ጋር ለሥራ ወጥተው መንገድ ላይ ይጠብቁ ነበር መሥራት የፈለጉ ሥራ ግዳጅ ይባላል የዚያ ዓይነቱ ሥራ መንገደኞችን ማስቆምና በስለት ወይም በድንጋይ በማስፈራራት ማንኛውንም ዋጋ ያለው ነገር በግዴታ መውሰር ነው ግዳጁ ባለመኪኖችንም ሊያካትት ይችላል አማኑኤልና ምንተስኖት ቦሌ አውሮፕላን ማረፊያ አካባቢ መኪኖችን ለማስገደድ መሃል መንገድ ላይ ድንጋይ ደርድረው መጠባበቅ ጀመሩ ከርቀት አንድ ላንድ ክሩዘር ሲመጣ ምንተስኖት መሃል መንገድ ላይ በመቆም እንዲያቆም ምልክት ሰጠው ሾፌሩ ግን ከመቆም ይልቅ ፍጥነቱን በመጨመር የተደረደሩትን ዲንጋዮች ጥሷቸው አለፈ ምንተስኖትም ከግጭት ለማምለጥ ሲጥር በመውደቁ በትንሹ ተላጠ አማኑኤል የተጎዳ ጓደኛውን ይዞ መመለስ አልፈለገም ሀኪም ቤት ሄደህ የምትታከምበት ገንዘብ ስለለለ ሥራ እንስራ ወደ ቤት አንመለስም በማለት ከአውሮፕላን ማረፊያው የሚወጡ መኪኖችን መጠባበቅ ጀመሩ ከቆይታ በኋላ አንድ የቤት መኪና ስትመጣ አማኑኤል እንድትቆም አደረጋት በውስጧ አንድ ሴትና ሁለት ልጆች ነበሩ መኪናዋን የሚነዳት የሴትየዋ ልጅ ነበር እሷ ለጤና ምርመራ ከሄደችበት ታይላንድ እየተመለሰች የነበረ ሲሆን ልጆቹ ደግሞ እናታቸውን ተቀብለው ወደ ቤት እየወሰዱ ነበር መኪናዋ እንደ በያዙት ቢላዋና ዲንጋይ በማስፈራራት የሲትየዋን ቦርሳ ውስኪና የመኪናዋን ቁልፍ ከወሰዱ በኋላ ሾፌሩን አስወረደው በግር ይዘውት ሄዱ ቀለበት መንገዱን ተሻግረው ራቅ ብለው ከሄዱ በኋላ በመኪና ቢመጡ እንኳን እንደማይደርሱባቸው እርግጠኛ ሲሆኑ ሾፌሩን ከከባድ ማስጠንቀቂያ ጋር የመኪናዋን ቁልፍ ሰጥተው ወደ ሌላ አቅጣጫ እንዲሄድ አድርገውት አባረሩት ከዚያም ላዳ ተከራይተው ወደ ሰፈራቸው ሄዱ ቤት ሲደርሱ ቦርሳው ውስጥ ያሉትን ዕቃዎች ዘረገፏቸው ቦርሳው ከአቅሙ በላይ ገንዘብ ታጭቆበት ነበር በርካታ መጠን ያለው ዶላር ዩሮና የኢትዮጵያ ብር እንደ ዋዛ ፍራሻቸው ላይ ፈሰሰ በአጠቃላይ አራት መቶ 2 ስድስት ሺህ ብር ውስኬ ቅባትና ከፍ ያለ ዋጋ የሚያወጡ ሽቶዎች እንደ ቀልድ እጃቸው ገብቷል ከአሁን በኋላ ለረዥም ጊዜ ሥራ መሥራት ላይ ያስፈልጋቸው ይችላል ገንዘቡን እንዴት እንደሚያጠፉት እቅድ ማውጣት ጀመሩ ከሳምንት በኋላ ከአዲስ አበባ መውጣት እንዳለባቸው በመወሰን ወደ ሐረር ሄዱ ሐረር ውስጥ አሉ የተባሉ መዝናኛዎችን በመጠቀም ሲቅሙ ሲጠጡ ሲያጨሱና ከተለያዩ ሴቶች ጋር ሲዳሩ ቆዩ እነሱ ሐረር ውስጥ አለማቸውን ሲቀጩ ፖሊስ እነሱን ለማግኘት መረጃ እያሰባሰበ ነበር የመጀመሪያ ተጣጣሪዎች ከሴትየዋ ጋር የነበሩት ልጆች ነበሩ ጉዳዩ እስኪጣራ በሚል ፖሊስ ጣቢያ ታሰሩ ከሌሎች ሌቦዎች በተገኘ መረጃ መሠረት እና ማኑኤል በርካታ ገንዘብ ዘርፎ ከከተማ መስወራቸውን ፖሊስ ይደርስበታል ያሉበትን የሚያቅሰው እንዲጠቁምም ፎቶቸውን በቴሌቪዥን ይለቀዋል ምን ተስኖት እየተዝናኑ ከነበሩበት መጠጥ ቤት ውስጥ ለተጨማሪ መጠጥ አስተናጋጇን ለማዘዝ ቀና ባለበት ወቅት በቴሌቪዥን ከተለቀቀው ምስላቸው ጋር ተፋጠጠ ይህኔ ራሳቸውን በመለወጥ ጀለብያ ጥምጣምና ኮፍያ በማድረግ የምንተስኖት ቤተሰቦች ወደሚገኙበት ወደ አወዳይ ያመሩ አወዳይ ውስጥ ትንሽ ከቆዩ በኋላ ምንተስኖት 6ሳዘጠኝ ሽብር በማውጣት ድል ያለ ሰርግ ደግሶ አገባ ከአዲሷ ሙሸራው ጋርም ለጫጉላ ሽርሽር ከከተማ ወጥተው ወደ ሌላ ቦታ ሄዱ አማንኤል ግን ከምን ተስኖት እህት ጋር እዛው አወዳይ ውስጥ በመዝናናት ላይ እያለ በአራት ፖሊሶች በቁጥጥር ስር አለ ፖሊሶች አማንኤልን ያለበትን ቦታ ማወቅ የቻሉት አዲስ አበባ የሚገኘውን ወንድሙን አስገድደው ስልክ እንዲደውልለት በማድረግ ነበር በቁጥጥር ስር ያዋሉት ፖሊሶች የመጀመሪያ ጥያቄ ስንት ብር ተርፎሃል የሚል ነበር አማኑኤል መጀመሪያ ከዘረፈው 426 ሺህ ብር ውስጥ የተረፈውን ወዳለበት መርቶ ሲያስቆጥራቸው 280 8 ብር ተገኘ ፖሊሶቹም የእንደራደር ጥያቄ እንዲህ ሲሉ አቀረቡለት አንተ የተረፈውን ብር 1መቶ 180 ሺህ ብር ነው ብለ ቃልህን ትሰጣለህ እኛ ደግሞ ክሱን እናቀልልልሃለን ክስ እስኪመሰረትብህ ድረስም በጥሩ ሁኔታ ትያዛለህ የድርድሩ ጥያቄ ሁለቱንም ወገኖች የሚያስማማ ነበር ፖሊሶቹ እያንዳንዳቸው በነፍስ ወከፍ 25 ሺህ ብር ወሰዱ ላለቆቻቸውም ሌባው የገባበት ገብተን ከ 8 ሺህ ብር ጋር ይዘነዋል በማለት ብድል አድራጊነት መንፈስ አሳወቁ አማኑኤል በመርማሪዎቹ በተነገረው መሠረት ቃሉን ሰጠ በሱ ጦስ ተይዘው የነበሩት የሴትየዋ ልጆችም ከዘረፋው ጋር ግንኙነት እንዳልነበራቸው ስለ ተረጋገጠ ተለቀቁ ወንጀሉ የተፈጸመው በምሽት በቡድንና ስለት ያለው መሣሪያ በመጠቀም መሆኑ እንዲሁም ተከሳሾች በተደጋጋሚ ታስሩ የተፈቱ በመሆናቸው ቅጣቱን እንደሚከብድ መረዳት ይቻላል ከያዙት ፖሊሶች ጋር በተደረገው ስምምነት መሠረት ግን አማኑኤል የተከሰሰው በቀላል የስርቆት ወንጀል ነበር አቃቤ ሕግ ከፖሊስ ተቀብሎ ያቀረበውን ክስ የመረምረው ፍርድ ቤት አማኑኤልን በአራት ዓመት እስራት ቀጣው አንድ ዓመት ከስምንት ወር ከታሰረ በኋላ ወደ ሰፊው መንግሥታችን ያለውን ርኅራሄ በሚያሳይ መልኩ በምህረት ለቀቀው ከዚህ በኋላም ግን ስርቆቱን አልተወም ከእኔ ጋር የተገናኘነው በምሕረት በተፈታ በሁለተኛው ወሩ በድጋሚ ሲዘርፍ ተይዞ ከታሰረ በኋላ ነበር በወቅቱ ፍርድ ቤት ቀርቦ ሲጠየቅ አዎን ሰርቅ ያለሁ የጎዳና ተዳዳሪ ነኝ የሰረኩትም የምበላው ስላጣሁ ረሃቢን ለማስታገስ ነው ሲል ወንጀሉን አምኖ ተከራከረ ወንጀልን ማመንና መጸጸት ቅጣት ያስቀንሳል ፍርድ ቤቱ የሁለት ዓመት ከስምንት ወር ስራ ተመላላሽ እስረኛ ስለሆነ እስር ቤቱ አመክሮ አይሰጠውም ግንቦት 208 ላይ ቅጣቱን ሙሉ ለሙሉ ጨርሶ ይፈታል የመስረቅ ዓላማው ግን መቼም የሚበርድ አይመስልም ዝም ብዬ ለሌላ ዙር ስርቆት ራሱን እያዘጋጅም ይመስለኛል በጌታቸው ተስፋዬ ጎጂ ወደ አማርኛ ከተመለሰው ታቦተ ጽዮንን ፍለጋ ከተሰኘው መጽሐፍ ላይ እንሆ የታቦቱ ቤተ መቅደስ ከመንገዱ ባሻገር ከሐውልቶቹ ፊት ለፊት በግንብ በታጠረው ቅጥር ግቢ ውስጥ ሁለት አብያተ ክርስቲያናት ይታያሉ አንዱ ጥንታዊ ሌላኛው ዘመናዊ ቢሆኑም ሁለቱም የጽዮን ማርያም ናቸው አዲሱ በቀዳማዊ ኃይለ ሥላሴ በ960 ዎቹ የተሠራ ሲሆን ጥንታዊው ግን በንጉሥ ፋሲለደስ በ17ኛው መቶ ክፍለ ዘመን አጋማሽ የተሠራ ነው ንጉሥ ፋሲለደስ ዋና ከተማቸውም በሌላ ስፍራ ያደረጉ ቢሆንም ከሳቸው በፊትም ሆነ በኋላ እንደ ነበሩት የኢትዮጵያ ነገሥታት ሁሉ ሥርዓተ ንክስናቸውን የፈጸሙት ባክሱም ጽዮን ነበር በቀዳማዊ ኃይለሥላሴ የተሰራው የተሠራው ዘመናዊው ካቴድራል የሚስብና የሚያምር አይደለም በመሆኑም ትኩረታችንን ፋሲለደስ ወዳሰሩት ቤተ ክርስቲያን አደረግን ሕንፃው ቤተ መንግሥትና ቤተ ክርስቲያንን አጣምሮ የያዘ ይመስላል ይህም በጥንታዊት ኢትዮጵያ የቀሳውስትና የጦር መሪዎች ሚና ብዙውን ጊዜ እንደሚደበላለቅ ያሳየናል ውስጥ እንደ ገባሁ በደብዛዛው ብርሃን ሕንፃው ግድግዳዎች ላይ ላይን የሚስቡ በርካታ ስዕሎችን አየሁ ከእነዚህም መካከል የቅድስት ድንግል ማርያምን ታሪክና ተአምራት የኢየሱስ ክርስቶስን ስቅለትና ትንሣኤ የኢትዮጵያ ቤተ ክርስቲያን የዜማ ደራሲና ሊቅ የቅዱስ ያሬድ ታሪክ ይገኙባቸዋል በተለይ የቅዱስ ያሬድ ስዕል ንጉሥ ገብረ መስቀል በቅዱስ ያሬድ ዝማሬ ከመመሰጡ የተነሳ ጦሩ ከእጇ አምልጦ። የቅዱስ ያሬድን እግር ሲወጋው ሁለቱም ሰዎች በጽናጽልና በከበሮ በታጅበው ዜማ ተመስጠው ሁኔታውን ፈጽሞ ለማስተዋላቸውን ያሳያል ከዚህ ጥንታዊ ቤተ ክርስቲያን ጥቂት ራቅ ብሎ የቀድሞ ቤተ ክርስቲያን ፍርስራሽና መሠረት ይታያል ብርሃነ መስቀል እንዳስረዳን ይህ የመጀመሪያው የጽዮን ማርያም ቤተ ክርስቲያን ሲሆን የተሠራውን በአራተኛው መቶ ክፍለ ዘመን አክሱም ክርስትናም በተቀበለችበት ጊዜ ነበር ሆኖም ከአንድ ሺህ ሁለት መቶ ዓመታት በኋላ በ አምስት ሰላሳ አምስት ዓመተ ምህረት ከሐረር የተነሣው የአሕመድ ግራኝ ወራሪ ጦር ቤተ ክርስቲያኑን አወደመው በዚያን ወቅትም የክርስትና እምነት ከኢትዮጵያ ወደ መጥፋቱ ተቃርቦ ነበር የመጀመሪያው ቤተ ክርስቲያን ከመውደሙ ጥቂት ቀደም ብሎ ግን ፍራንቼስኮ አልቫሬዝ የተባለ ፖርቹጋላዊ መነክሴ ጎብኝቶት የሚከተለውን ጽፏል ቤተ ክርስቲያኑ በጣም ትልቅ ሲሆን ጣሪያቸው የተዋበና በመጋረጃ የተሸፈኑ አምስት የጸሎት አዳራሾች አሉት ጣሪያዎቹና ግድግዳዎቹም በአማረ ቀለም የተዋቡ ናቸው የእኛ ቤተ ክርስቲያናችን ዐይነት የመዘመሪያ ቦታም አለው ይህ ታላቅ ቤተ ክርስቲያን ዙሪያውን ሰፊና ወለሉም በጥርብ ድንጋይ የተሸፈነ ነው ዙሪያውንም በሁለት አጥሮች ታጥሯል ብሏል የዚህ ቤተ ክርስቲያን ሥራ የተጀመረው በ372 ድኅረ ልደተ ክርስቶስ መሆኑን ብርሃነ መስቀል በትክክል ተናግሯል ይህም ቤተ ክርስቲያኒቱን በታች በአፍሪቃ የመጀመሪያዋ ያደርጋታል ይህ አምስት ክፍሎች የጸሎት አዳራሽ የያዘ ትልቅ ካቴድራል ተመርቆ ከተከፈተ ጀምሮ በኢትዮጵያ ትልቁ ቅዱስ ስፍራ ሆኖ ቆይቷል ይህ የሆነበት ምክንያትም ቤተ ክርስቲያኑ የተሠራው የቃል ኪዳኑን ታቦት ለማስቀመጥ ስለሆነ ነው አፈ ታሪኩም እውነትነት ካለው ታቦቱ ከክርስቶስ ልደት በፊት ኢትዮጵያ ውስጥ ገብቷል በመሆኑም ያክሱም መንግሥት የክርስትናን እምነት እንደ ተቀበለ ታቦቱን ከአዲሱ ሃይማኖት ጋር ተቀብሎታል ማለት ነው በ1520 ዓ አካባቢ አልቫሬዝ የቅድስት ማርያምን ቤተ ክርስቲያን በጎበኘበት ወቅት የቃል ኪዳኑ ታቦት በቅድስተ ቅዱሳኑ ውስጥ ነበር ማለት ነው ሆኖም ብዙ ሳይቆይ በ1530 ዎቹ መጀመሪያ አካባቢ የአህመድ ግራኝ ወራሪ ጦር ወደ ከተማዋ በተቃረበ ጊዜ ለታቦቱ ደህንነት ሲባል ወዳልታወቀ ስፍራ በመወሰዱ ከዝርፊያውና ከውድመት ሊተርፍ ችሏል። ከመቶ ዓመት በኋላ ግን ሰላም ሲሰፍን ከቀድሞ ቤተ መቅደስ ፍራሽ አጠገብ አጼ ፋሲል ባሰሩት ሁለተኛ ቤተ መቅደስ ውስጥ በክብር መጥቶ ገባ እስከ 965 ዓ ምህረት ድረስም እዚሁ ቤተ መቅደሱ ውስጥ ከቆየ በኋላ ቀዳማዊ ኃይለ ስላሴ ወዳሰሩትና ለጥበቃ ወደሚያመቸው ቤተ ክርስቲያን ተዘወረ በዚህ አጼ ኃይለ ስላሴ ባሰሩት ቤተ ክርስቲያን ቀጠር ግቢ ውስጥ ነበር ከታቦቱ ጠባቂ መነኩሴ ጋር የተነጋገርኩትና ታቦቱ ሀያል እንደሆነ ያስጠነቀቁኝ ሀያል ነው ሲሉ ምን ማለት ሆነው ብየጠየኳቸው በዚህ ጊዜ የመነኩሴው ሰውነት ልውጥውጥ አለ ዝምታም ሰፈነ ከዚያም ፈገግ ብለው ሐውልቶቹን አይተሃል ሲሉ ጠየቁኝ አሁን አይቻቸዋለሁ እንዴት እንደዛ ቀጥ ብለው መቆም የቻሉ ይመስልሃል እንደማላቅ ነገርኳቸው በታቦቱ ኀይለ ነው በታቦቱና በሰማያዊ እሳት ሰዎች ይህን ብቻቸውን ከተውኑ ሊሰሩ ባልቻሉም ነበር ዝጎራ ከተሰኘው የአለማየሁ ዋሴ እሸቴ መጽሐፍ ላይ ዘጠነኛው ምዕራፍ ልጋብዛችሁ ከአባ ወልድ አረጋዊ ጋር በተቀጣጠርነው መሠረት ከጧቱ ዐሥራ ሁለት ከዜሮ ዜሮ ሲሆን ከአክሱም ጽዮን ቤተ ክርስቲያን በር ላይ ሲጠብቁኝ ያገኘኋቸው ቢጫ የመነኩሴ ቀሚስና ከላይ እንደዚሁ ከሱፍክር የተሠራ ቢጫ ጋቢ መሳይ ነገር ለብሰዋል አንዲት አነስ ያለች ቦርሳና መደገፊያ ከዘራ ከመያዛቸው ውጭ ባዷቸውን ናቸው ማለት ይቀላል አባ ጸሎት ካደረጉ በኋላ ወደ አድዋ የሚሄደውን መንገድ ተከትለን የአክሱም ከተማን ለቀን ጉዟአችንን ጀመርን አክሱምን እየራቅን ወደ አድዋ በተጠጋን ቁጥር ታሪካዊዎቹን የአድዋ ተራሮች በጀግንነት እንደ ተኰፈሰ በሩቁ ማየት ጀመርኩ ከመንገዱ ዳር አንድ ግማሽ አካሉ አፈር ደለል ውስጥ የተቀበረና የተቃጠለ የታንክ ቅሪት አየሁና አባን እንዲህ አልኳቸው የአካባቢ ጀግኖች ኢትዮጵያውያን በአንድነት ወራሪውን የጣሊያን ሰራዊት ፊት ለፊት በሀገር ፍቅርና በነጻነት ስሜት የገጠሙበት ቦታ ነው ኢትዮጵያውያን ነጻነታቸውን በቀላሉ አሳልፈው የማይሰጡ ጀግኖች የመሆናቸውን ሀቅ ፊት ለፊት ለጣሊያንና ለባዕዳን የነገሩበት ታሪካዊ ምድር ነው በ1980 ደግሞ ታሪክ መልኩን ቀይሮ ዚዋ አካባቢ ላይ የአንድ እናት ልጆች የሆኑት ህወሀትና የደርግ ሰራዊት ተፋልመውበታል በጦርነቱ ህወሀት የደርግን ሰራዊት መቶ አንደኛ ኮር ሙሉ በሙሉ የደመሰሰበትና ከሁለቱም ወገን በርካታ ኢትዮጵያውያን የተሰዉበትና ብዙ ሀብት የወደመበት ሆኖ አልፏል ይህ የእርስ በርስ ጦርነት ከወርቃማ ታሪካችን ውስጥ አንዱ አሳዛኝ ገጽታ ይመስለኛል ምን አለ የአድዋ ተራሮች በአዳንን እንደ ተዋጋንባቸውና አንጸባራቂ ድል እንደ ተጐናጸፍንባቸው የብልጽግና ስፍራ ብቻ ሆነው ኖረው ቢሆን አልኳቸው ፈገግ ብለው አባ እውነት ክን የኔ ልጅ የእርስ በርስ ጦርነት አስቀያሚነቱ የሚመነጨው የድሉም ሆነ የሽንፈቱ ፍሬ መራራ መሆኑ ነው ድል ቀንቶ ለጊዜው ደስ ቢልህም የገደልከው ወንድምህን ነውና በሞቱ ያላባት የቀሩትን ልጆች ያለ ባል የቀረችውን መበለት ሚስቱን ያለ ጧሪ የቀሩትን ወላጆቹን የማስተዳደር ኃላፊነትን መሸከም የኋላ የኋላ ያንተ ይሆናል ሰው መሆንህን እስካረሳ ድረስ ይህ ደግሞ በጦርነቱ ያገኘኸውን ድል የበለጠ መራራ ያደርግብሃል የእርስ በርስ ጦርነት መራራ ሀገራዊ መዘዝ ከማምጣቱ በላይ ለአንዳንድ ግለሰቦች በተለይ ለእንስቶች ውስጣዊ ህመምና የስነ ልቦና ጠባሳ ጥሎ ያልፋል እንዴት አልኳቸው የበለጠ ከርሳቸው ለማወቅ የመጓጓት እንጂ ቢያንስ አደይ አብረህት ባይነ ህሊና አይጠፉምና ነገሩ ጠፍቶኝ አልነበረም ለምሳሌ አሉ በርጋታ የላስታው ገዢ የነበሩት ንጉሥ ተክለ ጊዮርጊስ ሚስት የደጃጅ ካሳ ወይም አጼ ዮሐንስ እህት ነበሩ በሥልጣን ሽኩቻ ባላቸውና ወንድማቸው ለጦር ተሰላለፉ በጦርነቱ ባላቸው በወንድማቸው ተሸንፈው እጅና እግራቸው ተቈራርጦ ዐይናቸው ተጐልጉሎ ተገደሉ አየህ ባንድ አልጋ የሚተኙትን ባለቤታቸውን ባንድ ማሐፀን የተኙት ወንድማቸው ሲገድሉባቸው የሽንፈትንና የድል ጽዋን መጠጣት የኒህ ልዕልት ግዴታ ሆነ እናም እንዲህ አሉ ተናገሬ ነበር እኔስ አስቀድሜ ሟቹ ባሌ ቢሆን ገዳዩ ወንድሜ በወቅቱ አልቃሾችም ተቀብለው ገዳዩ ወንድምሽ የሞተውም ባልሽ ሐዘንሽ ቅጣጣ ከቤትሽ አልወጣ ብለው ሙሾ አውርደውላቸዋል ይባላል የደጃች ካሳ ወይም የአጼ ቴዎድሮስ ሚስት ተጌተዋበች በቴዎድሮስ የሥልጣን ጉዞ ውስጥ ባላቸውን ወግነው አባታቸውን ትንሹ ነራሳሊን ባላቸው እንዲወጉ መፍቀድ ወይም መርዳት ነበረባቸው ድሉ የባል ሆኖ ሲመጣ የአባትንም የሽንፈት ጽዋ መጠጣት ግዲል ነበር ከዚሁ ከቴዎድሮስ ታሪክ ሳንወጣ የቴጌጥሮ ወርቅ ደም ለማድረቅና ሕዝብን ለማቀራረብ ሲባል የአባታቸውን የራስ ውቤን ገዳይ አግብተው ተወዳጅ ልጃቸውን ልዑል አለማየሁን መውለድ ነበረባቸው በርግጥ የራስ ውቤን ዘር ከዙፋል ላለመንቀል የተደረገ ፖለቲካዊ በጎነት ቢሆንም ወጣቷን ጥሩ ወርቅን የመሥዋዕት በግ ማድረጉን ማሰብ ታሪኩን መራራ ያደርገዋል ለስለስ ብለው ስለሚተርኩ ጉጉት ያጭራሉ ንግሥት ዘውዲቱ የሚኒሊክ አልጋ እንዲረጋጋና ማዕከላዊ ውም መንግሥት ለማጽናት በሚል ፖለቲካ ከሚወዱት ባላቸው ከራስ ጉግሳ መለያየት ነበረባቸው የሚኒሊክ አልጋ ከሸዋ ወጥቶ በሆነ ምክንያት ወደ ሰሜን በጌምድር እንዳይሄድ ሲባል ከእንግዲህ ንግሥት በጸሎትና በጾም ስለ ሕዝባቸውና ሀገራቸው ማሰብ ስለሚኖርባቸው ባል አይፈልጉም ተብለው ከሚወዷቸው ባላቸው ተለዩ ይህም አልበቃ ብሎ ይህን ግፍ አልቀበልም በማለታቸው እንደ አማጼ የተቈጠሩትን ባላቸውን በጦር እንዲደመሰሱ በርእሰ ብሔርነታቸው ከባለሙሉ ባለሥልጣን እንደ ራሴያቸው ከራስ ተፈሪ ጋር ተመካክረው ጦር ማዝመት ነበረባቸው ደግነቱ በእርሳቸው መንግሥት ጦር የተመዘዘባቸው ባለቤታቸውን ሞት መርዶ ሳይሰሙ እርሳቸውም በዚያው ቀን አመሻሹ ላይ ከዚህ ዓለም በሞት መለየታቸው ነው እቴጌ መነን ሸዋንና ወሎን እንዲሁም ሁለቱን ባላንጣዎች ልጅ እያሱንና የሐረሩን መስፍን ተፈሪን ለማስማማት ሲባል በተጀመረ ጋብቻ የእናታቸውን ተወዳጅ ወንድም ልጅያሱን በሰንሰለት አስሮ ድራሹን ያጠፋውን ሰው አገብተው እቴጌ ተብለው መኖር ነበረባቸው አየህ የነዚህ ሴቶች መከራ የስልጣን ሽኩቻና የእርስ በርስ ጦርነት መዘዙ ብዙ ጠባሳው ሰፊ ነው የዛሬው ፕሮግራም ይህንን ይመስል ነበር ስትኖሩት ብቻ ሳይሆን ካለፈ በኋላ ስታስቡትም የሚያስደስታችሁ ቀን እንድታሳልፉ እመኛለሁ